አሁን የምንገኘው በደቡብ ጎንደር ዞን የስቴ ወረዳ በዝጎራ ቀበሌ የቸና ጎጥ ላይ ነው። በዞናችን ብሎም በወረዳችንና በቀበሌያችን የመስኖ ድንች በሰፊው ይመረታል። ነገር ግን የዩሪያ ማዳበሪያ በጎን የመጨመር ልምዱ ዝቅተኛ ነው። እሱን በሞዴል አርሶ አደር ቢራራ ገበየው ማሳ ላይ ለመተግበር እና እየተተገበረ ያለውን ለማየት ወደ ማስወጃችሁ ይሄዳለሁ። ገበየው አርሶ አደር ቢራራ ገበየው አርሶ አደር ቢራራ ገበየው። አቤት አቤት፣ ማን ነህ? እኔ ነኝ ገበየው። ያው በቀጠሯችን መሰረት ስለተገናኘን ደስ ብሎኛል። ያው ቀጠሯችን እንደሚታወቀው የዩሪያ ማዳበሪያን በድንች ላይ በጎን ለመጨመር ነውና እሱን ለማሳየት ፈቃደኛ ነዎት? አዎ ፈቃደኛ ነኝ። እኔ ተሞክሮ ቢሰፋም ደስ ይለኛል። እኔም እያደረኩ ነው። ይሀ ሌላው አርሶ አደርም ከኔ አይቶ እንደኔ አድርግ ነው የምፈልገው። አቶ ቢራራ፣ የድንች በጎን ዩሪያን ለመጨመር የሚያስፈልጉት ቁሳቁሶችና ግብአቶችን አሟልተዋል? መቆፈሪያ ይኸው፣ ኮርኪ ይኸው፣ ማዳበሪያ መጨመሪያ ይኸው። ግብአት አዘጋጅተሃል? አዘጋጅቻለሁ። ዋናው ነጭ ማዳበሪያ ስለሆነ የሚጨመርበት አሁን የመጨረሻው ስለሆነ አምጥቻለሁ። ጥሩ። ሌላ ምን የሚያስፈልግ ነገር አለ? አዎ የሚያስፈልገኝ ጉልበት ነው። ያው አሟልቼ ይዣለሁ የሰው ኃይል። ድንች በጎን ለመጨመር ስለሆነ ለይች ማሳ ምን ያህል ዩሪያ ያስፈልጋታል? አሁን እንደምታያት እቺ ማሳዋ ሁለት ማር ናት። 90 ኪሎ ዩሪያ ያስፈልጋታል። በአንደኛ በዘር ወቅት ጊዜ 30 አድርጌያለሁ። በአራተኛው ሳምንት 30 አድርጌያለሁ። አሁን በአበባ ሰዓት ደግሞ 30 ኪሎ ያስፈልጋታል። እንደምታዩት አሁን አበባ ላይ ናት። እሺ አሳያለሁ። ማዳበሪያ እያረኩ ነው። አሁን ከጥልቀቱ 4-5 ነው። ርቀቱ ደግሞ 5 ሳንቲሜትር ነው። ይኸው ማዳበሪያ እያረኩ ነው። ይኸው በዚች ለሶስት ተክል ሰፍሬያለሁ። ይኸው አብያለሁ፣ ጨምሬያለሁ። እሺ በጣም ጥሩ። ማዳበሪያውን ከተክሉ ስር ከጨመርክ በኋላ አፈር ማልበሱ ለምን አስፈለገ? አዎ ማዳበሪያ ቶሎ የሚለብስ አካባቢ እንትን እንዳይል ነው፣ እንዳይበክል፣ እንዳይተን። ሁለተኛ ደግሞ ለፍሬው ለተክሉ እንዲመቸው ነው፣ እንዳይተን። ቢራራ በጣም ደስ ብሎኛል ይህን ሁሉ ተግባር ስላሳየህንና እንደው ደስ ስላለኝ እስኪ ከስራውም ላግዛችሁ፣ እስኪ አምጠው ላግዝህ። ወይም ብቻ ማስተማር አይደለም። አንተማ ባለሙያ ነህ። እና ምን ችግር አለ? እስኪ እኛ እንሰራለን። በጣም ስራ ስለ ለመጨመር አይነተኛ መንገድ ነው። የእርስዎንም ልምድ ደግሞ ለሌሎችም እናስተላልፋለን። እና አሁን የድንች ለመድረስ ምን ያህል ጊዜ ደርሰ ይቀርባል? አንድ 30 ቀን ይጠብቃል። 30 ቀን? ስለዚህ አሁን ተደርሷል። የመጨረሻው ሰዓት የዩሪያ ማዳበሪያ አጨማመር እያደረግን ስለሆነ ምርቱ ግን እርግጠኛ ነኝ እንደሚጨምር፣ ያው እንተማመናለን። ለሌላውም ሊኖረን አርሶ አደር ሁሉ ያው እናሳያለን። አርሶ አደሮች ደግሞ ድጋፍ ለማድረግ ልሄድ ስለሆነ እስካሁኑ የሰራነው ስራ በጣም ደስ ብሎኛል። ሌሎች አርሶ አደሮች የሚያስተላልፉት መልእክት ካለ እሱን ልቀበል እስኪ አደርሳለሁ። እሺ አሁን እኔ በቃ አርሶ አደሮች እንደዚህ ቢጠቀሙ አሪፍ ነው። ያለ ማዳበሪያ የሚዘሩም አሉ። የእናንተ ባለሙያ ተቀብለን ብንዘራ አንጎዳም። ስለዚህ አሁን ብዙዎች ሰዎች ዝም ብለው ያለ ማዳበሪያ የሚዘራሉ። ሁለተኛ ደግሞ አሁን ይሄ መሬት ስንት አመቱ ነው? መሬት የተሸነሸነ ጀምሮ እስካሁን አልተዘራም። እኛ ነን ተሞክሮ ያደረግነው እንጂ እዚህ ድረስ መጥቶ የለማም ነበር። ስለዚህ በዚህ ልክ ቢሰሩ አሁን የላይኛው መሬትን ቢዘራ ያን ቢል ውጤታማ ይሆናሉ። ማዳበሪያ ማጠቃቀም ግብርና ባለን ሙያ ብንትንብንል እንቀየራለን። ለድንች የጎንዮሽ የዩሪያ ማዳበሪያ አጨማመር ዋና ዋና የትግበራ ነጥቦች፣ አንደኛ የሚያስፈልጉ ግብአቱን ማሟላት፣ የዩሪያ ማዳበሪያ የሚያስፈልግ የዩሪያ ማዳበሪያ ማሟላት፣ የሰው ኃይል ማሟላት። ሁለተኛ የሚያስፈልጉ ቁሳቁሶችን ማሟላት፣ አንደኛ መኮትኮቻ፣ ሁለተኛ ኮርኪ፣ ሶስተኛ ሳህን ወይም ሳፋ፣ ሶስተኛ
በደቡብ ጎንደር በወጣው ምክረ ሐሳብ መሰረት ለአንድ ሄክታር ለድንች ማሳ የሚያስፈልገው የማዳበሪያ መጠን 176 ኪሎ ግራም ወይም 1.76 ኩንታል ያስፈልጋል። አጨማመሩም በሶስት በመክፈል እንጨም ይተገበራል። አንደኛ በዘር ወቅት 58.6 ኪሎ ግራሙን ከኤንፒኤስ ወይም ከጥቁር ማዳበሪያ ጋር ቀላቅሎ ይጨመራል። ሁለተኛ ሰብሉ ከበቀለ ተክሉ ከድንቹ ከበቀለ ከሁለት እስከ አራት ሳምንት ባለው ጊዜ 58.6 ኪሎ ግራሙ ይጨመራል። ሶስተኛ የመጨረሻው በአበባ ጊዜ 58.6 ኪሎ ግራም ይጨመራል። መጨረሻም አራተኛ የዩሪያ ማዳበሪያ በድንች ማሳ ላይ ያጨማመሩና ተገባበሩ 58.6 ኪሎ ግራሙን በአበባ ጊዜ በምንጨምርበት ጊዜ ከድንቹ ርቀት 5 ሴንቲሜትር በመራቅ ጥልቀቱን ከ4 እስከ 5 ሴንቲሜትር መስመር በማውጣት አንድ ሙሉ ኮርኪ ለሶስት የድንች ተክሎች ይጨመራል። Come on.